بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ودنا تكبراتو هي تجويل السلام عليكم ورحمة الله وبركاته يا الله سبحانه وتعالى فقع الهنون زاري بريقامي لما كان يتبقتنا لألة درساتنا لألة درساتنا يا الله سبحانه وتعالى فقع الهنون ምዕራፍ ሁለት አልሑሩፍ ላአረቢያህ ወይም ደግሞ የአረበኛ ፊደላት በተመለከተ ይሆናል የአረበኛ ፊደላት አስፈላጊ ስለሆነ ና እንደዚሁም ደግሞ መሰረት የሆነ ነገር ስለሆነ ያው በዚህ ለመጀመር ው አስገድዶኛል አንዳንድ ተጁር ምሁራኖች መጀመሪያ የሚያደርጉት መካሪጁ ልሩፍ በሲፋት ልሩፍ ነው የሚጀመረው ነገር ግን ያው እኛ ጋር አንዳንድ ጊዜ የፊደላቶች ችግር ስላለብን ወይም በፊደላቶች ላይ ያለን ግንዛቤ ያን ያክል ስላል አይደለ በፊደላቶች ላይ ግንዛቤ ከያስጨበጥን በኋላ ወደ መካሪጅ ና ወደ ሲፋት ነው የምናልፈው ማለት ነው እና ስለዚህ ያው ኢንሻ አላህ አልሩፍ ልአረቢያ ወይም ደግሞ የአረበኛ ፊደላቶች እነማን ናቸው ብዛታቸው ስንት ነው እንደዚሁም ደግሞ ቅርጻቸው ውስጥ ምን ይመስላል ድምጻቸው የሚለውን እንሻላ በተወሰነ መልኩ ለመዘርዘር ሞክራለሁኝ እንግዲህ ይህንን ያስቀደምኩበት ዋናው ምክንያት ምንድን ነው አላ ስብን ወተላ ቁርአኑን በምዕራፍ በአንቀጽ በቃላት እና በፊደላቶች አዋቅሮ ነው ያስቀመጠው እነዚህ ማለትም ምዕራፎች ወይም አንቀጾች ወይም ቃላቶች በፊደላቶች ያኔ ፊደላቶች በጣም ትንሽ ከሚባሉት ውስጥ ነው ፊደላቶችን በትክክል መናገር ካልቻልነ ቃላቶችን መናገር አንችልም ፊደላቶችን በትክክል መናገር ካልቻልን አንቀጾችን መናገር አንችልም እንደዚሁም ምራፎችን ማለት ነው ስለዚህ መሰረቱና ትንሹ ማለት ነው ፊደል ናቸው ማለት ነው ስለዚህ ዋናው መሰረት የሆነ ነገር ስለሆነ በፊደላቶች ለመጀመር ያው አስገድዶኛል ስለዚህ ፊደላቶች የሚባሉት እነማን ናቸው ብዛታቸውስ ምን ይመስላል ቅርጻቸውስ ምን ይመስላል ድምጻቸውስ የሚለው ላይ ለማተኮር አስቤ ነው ያው በፊደል የጀመርኩት ማለት ነው አሳሳቢም ስለሆነ ና በተለይ ፌደላቶችን በትክክል ሳናውቅ ወደ ሌሎች ግጋቶች ብንሸጋገር ፋይዳው ያን ያክል ስላል አይደለ ነው ማለት ነው እንግዲህ ብዙዎቻችን የአረበኛ ፊደላትን አውቀናል ብለን ይሆናል ግን እውነታው የአረበኛ ፊደላትን አወቅን ብለን መናገር የምንችለው ምን ምንን ስናውቅ ነው ይህንን ጥያቄ ሁላቸውም ኢንሻላ ልትመለሱት ይገባል በትንሹ ፊደላቶችን አውቅን ከሚያስብሩ ነገሮች ማለት ነው በትንሹ ሶስት ነገሮችን ማወቅ ስንችል ነው የአረበኛ ፊደላትን በትክክል አወቅነ የምንለው ማለት ነው እነዚህን ሶስት ነጥቦችን በትክክል ማወቅ ካልቻለ ፊደላቶችን አውቀናል እንኳን ብንል በቂ የሆነ እውቀት አለን ማለት ግን አንችልም ስለዚህ እነማናቸው እነዚህ ሶስቱ ነጥቦች ወደሚሉት ስንመጣ አንደኛው ብዛታቸውን ማወቅ መቻል አለብን የአረበኛ ፌዴራል ስንት ናቸው ብዛታቸውን ሳናውቅ ዝም ብለን እንትንበንል ይህንም አወቅን አያስ ብለንም ሁለተኛው ቅርጻቸውን ማወቅ መቻል አለብን ቅርጻቸውን ስንል ደግሞ ዝም ብለን በሄብዝ ብቻ አሊፍ ባታታጅ ምያልን ሳይሆን ቅርጻቸውን ባይሄን ይመስላል ታይሄን ይመስላል ብለን መለየት የምንችለው ቀድር ያክል የፊደላቶችን ቅድጽ ማወቅ መለየት አለብን እያየንም ሊሆን ይችላል በህብዝም ሊሆን ይችላል ሶስተኛው ድምጻቸውን በተመለከተም ማወቅ መቻል አለብን ድምጻቸውንም ስንል እያንዳንዱ ፊደል እየራሳቸው የሆነ ድም አላቸው እየራሳቸው የሆነ መውጫ አላቸው የየራሳቸው የሆነ ባህሪዎች አሏቸው እነዚህን ነገሮች አሟልተን ማወቅ መቻል አለብን አንዳንድ ጊዜ ፊደላቶችን ስናነብ ዛል የሚለውን ዛል ብለን እናነባዋለን ታ የሚለውን ሳ ብለን እናነባዋለን ዛ የሚለውን ዘዋ ብለን እናነባዋለን አይን የሚለውን አይን ብለን እናነባዋለን እንዲሁም መሰል ፊደላቶችን በእንደዚህ አይነት ድምፆች የቅ ያየር ነ የምናነብበት ሁኔታ አለ እና ይህንን ክስተት ወይም ደግሞ ይህንን ክስተት ለማረም ስለሚያመች ነው እዚ ላይ የተቀምጠው እና የአረበኛ ፊደላቶችን በትክክለኛ መልኩ አወቅነ ከሚያስብሉን ውስጥ እነዚህን ሶስት ነጥቦችን ማወቅ መለየት መቻል አለብን ማለት ነው ወደ መጀመሪያው ስንመጣ ብዛታቸው አረብኛ ፊደላት ብዛት ስንት ነው ሁላችሁም እንደምትመልሱት 29 አንዳንዶቻችሁ 28 እያላችሁ ልትመልሱ ትችላላችሁ እውነታው ግን ስንት ናችሁ የሚለውን በትክክል እርግጠኛ ሆኖ መናገር መቻል ያስፈልጋል የአረበኛ ፊደላትን ፊት በነበረው አቀማመጥና አሁን ባለው አቀማመጥ በእርግጥ የተለያየ ቢሆንም የበፊቱን ሲያስቀምጡት ሂጃ ልሂጃእያ ይሉታል አሁን ያለንበትን ሁሩፍ አብጀድያ ደግሞ ፊት ላይ የነበረው ነው ማለትም ሁሩፍ ልሂጃ እና ሁሩፍ ልአብጀድያ ተብሎ በሁለት ክፍሉ ያስቀምጧቸዋል ድምጻቸው የሚታወቁና ያ ቅርጽ የላቸውም ግን ድምጽ ያላቸው ፊደላቶች ጭምር ያሉበት ማለት ነው ድምጻቸው የሚታወቁ የአረበኛ ፊደላትና ሁሩፍ አብጀድያ ቅርጻቸው የሚታወቁ የ አረበኛ ፊደላት ብለው ከፍሎ ያስቀምጧቸዋል በእንደዚህ አይነት ተርቲም ማለት ነው እናም እነዚህ ፊደላቶች ሁሩፉል ሂጃእያ የሚባሉት ድምጻቸው የሚታወቁ የአረበኛ ፊደላት 29 ናቸው አልአብጀዲያ የሚባሉት ደግሞ 28 ሆኖ ነው የምናገኘው ያም ሆነ ይህ እነዚህ አሁን ባለንበት ሁኔታ ብዙም ስለማያስፈልግ መዘዘር አያስፈልግም ነገር ግን እዚህ ላይ አንድ ግንዛቤ ትወስዱ የሚገባው የአረበኛ ፊደላቶች አሁን ባለንበት አቀማመጥ አሁን ያለኑ ዘመን ላይ ያሉት የአቀማመጥ ሂደት እዛ ቦታ ላይ አልነበሩም ማለትም ብሩ ሰላም በሳባዎች ዘመን አልነበረም ነገር ግን በታብዮች የተቀየረበት ሁኔታ ነው ያለው ምስ በተመለከተ ማለት ነው ያኔ በፊት የነበረው አረቦች ብቻ በት የነበረው የአረበኛ ሁኔታ ምሳሌ ባና ታታ ሸፓቸውም ቅርጻቸው ተመሳሳይ ነው ጅም ሀ እነዚህ ተመሳሳይ የሆነ ሸፕ ያላቸው ቅርጽ ያላቸው ዳል እና ዳል ራ እና ዛይ ሲን እና ሽን ሷድ ቧድ ቧ እና ይን ፋን እና ቃፍ ካፍ እና ላም እነዚህ አሁን የጠቀስኳቸው ፊድላቶች ተመሳሳይ የሆነ ቅርጽ ነበር ያላቸው እነሱ የራሳቸው የሆነ መለያ ነበራቸው አረቦች የራሳቸው የሆነ የሚለዩበት ነበራቸው እና አሁን ያለኑ የዚህ አይነት ቅርጽ ግን የሰጡትና በተለይ በታምዩ ዘመን ብዙ አጀሞች ወይም ደግሞ በአጀም የሚባሉት ወይም ከአረብ ውጭ የሆኑት ህብረተሰቦች ወደ ኢስላም እየጎረፉ በሚመጡበት ጊዜ አረበኛን ለመረዳት ወይም ደግሞ እነዚህም ፊደላቶች ለመለየት ይቸገራሉ እንደዚሁም ደግሞ በንግግር ላይ ቁርአን በማንበብ ላይ የተለያዩ ስህተቶች በቋንቋ ማበላሸት ሁኔታ እየተከሰተ በሚመጣበት ሰዓት የዚህና አረበኛ ህልውና ለመጠበቅ የሚያስችል የሆነ አቀማመጥ አስቀመጡለት ነስር ብን አሲም የሚባሉ ተጠቃሽ ናቸው ትልቅ የሆኑ አሊሞች ናቸው እነዚህ በዘጠናኛው ዓመት ያለፉ ናቸው እናም እኚህ ሸህ በተርቲብ ሰው ማንኛውም ሰው ሊረዳው በሚችለው መልኩ አሁን እስካለንበት ድረስ ማለት ነው ያለ የሆነ ቀጽ አስቀምጠው አልፈዋል አላ ስብን ታላ መልካም ስራቸውን ይቀበላቸውና ማለት ነው ምሳሌ ብንመለከት በአቀማመጥ በተርቲብ ዙሪያ ላይ አሪፍ በተታያጅ ያለው በዚህ አቀማመጥ ያስቀመጡት በሂጃእያ ማለት ነው ነስር ብን አውሲም አለይትዩ ናቸው ቅድም ጠቅሻቸው የነበሩት ትላቅ የቋንቋ በመቀጠል ደግሞ ተመሳሳይ የሆኑትን በንድ ላይ ነበር አስቀምጡ የነበረው ተመሳሳይ የሆኑ ፊደላቶችን በአንድ ላይ ካስቀምጡ በኋላ እነዚህን ፊደላቶች ለመለየት ያስችል ዘንድ ያስችል ዘንድ ምናደረጉት ማለት ነው ነጠብጣቦችን ተጠቀሙ ማለት ነው እነዚህ ነጠብጣቦች በሚጠቀሙበት ሰዓት ፊደላቶቹ ራሳቸው የሆነ ቅጽ መለያ ኖራቸው ማለት ነው ስለዚህ እንደዚህ አድርገው ያስቀመጡበት ሁኔታ ነበር ያለው ያለውና አሁን ያለው አቀማመጥ ላይ ይህንን ይመስላል ሌላው ቁጥራቸውን በተመለከተ ስሮ ነው የነበረው አሊፍ በሀምዛ ተወክላ የምትመጣ ነበረች ማለትም አሊፍ በሀምዝ ትታወቅ ነበረ እንደገና ደግሞ ላም አሊፍ የምትል ነበረች ቺ ላም አሊፍ ደግሞ ለአሊፍ መድ ተወክላ የምትመጣ ነበረች እነዚህን አሁን ባለንበት ሁኔታ ላይ እየተጠቀምናቸው አይደለም አሊፍ ራሷንች ላይ የምትመጣ ዋን ወይም ደግሞ መሳቢያዋን የሚሉት ል አሁን ባለንበት አሁን ደግሞ አሁን ባለንበት ዘመን ያሉ አሊም የተጁድ ምሁሮች የሚያስቀምጡት ማለት ነው አሊፍ አሊፍ ናት ሀምዝ ደግሞ የራሷ የሆነ ቀርጽን አግኝታ የተቀመጠች ናት በነገራችን ላይ የራሷ የሆነ ቅርጽ አልነበራትም ከሊድ ምን አመድ አልፈራሂድ ረማሁላ እሳቸው ናቸው የሐምዝን ቅርጽ ያመጡት ይህንን ቅርጽ የሚያመጡት በ የአይንን ላኛዋን ራሷን ቆርጠው ለሐምዛ ምልክት ትሆን ወይም ደግሞ ለሐምዝ ቅርጽ ትሆን ዘንድ አበረክተዋል ይህንን ያደረጉትም ብዙ ጊዜ ሐምዛ ቅርጽ አልነበራትም በአሊፍ ነበረ የተወክላ የምትመጣው ይህንን ለማሻሻል ና የራሷ የሆነ ፊደል እንዲኖራትና ና የአይን ፊደል ጋራ ተቀራራቢ የሆነ መውጫ ስላላት ያንን አስመልክተው ያው ለሀምዝ ቅርጽ አስቀምጠው ያው አሁን ላይ ታዋቂ የሆነች ት ማለት ነው ሀምዛ ስለዚህ አሪፍ ላም አሪፍ አትገኝም አሪፍ በላም አሪፍ ቦታ ላይ ሀምዝን በማስደረግ ወይም በማስቀመጥ فيدلاتو شو أتكالي هيا زت في فيدلاتو شو نالو مالتهم لك بزي ترتيب مساري دكسلة شو ألف ب ت ث جيم ح خ دال د ر ز أو زين سين شين صاد ضاد ط با ض عين غين ف قاف كاف لام ميم نون واو ها همزة يا لك بزي ملكو አሁን ያለንበት የሆነ አቀማመጠ ማለት ነው እነዚህ ስንት ፊደላቶች ናቸው ላይ የጠቀስኳቸው 29 ፊደላቶች ናቸው ብዙ ጊዜ የአረብኛ ፊደላቶች 28 እየተባለ ነው እንትን እያልነ የነበረው እየተማርነ የነበረው ከዚህ በፊት ለምንድ 28 ያደርጓቸው ለምን 29 ያላሉንም ወደሚለው ጥያቄ ከመጣን 28 የሚያደርጉት አሊፍ አንድ የሆነ ባህሪ ስላላት ነው ያኔ ሱኩን ነው የምትሆነው ቀድማት የመጣው ፊደል ፈትሓ ብቻ ሆኖ ነው የሚመጣው ከዚህ ውጭ ሆና ስለማናገኘት ና ስለማትመጣ ሌሎቹ ፊደላቶች ደግሞ በማንኛውም አይነት ሁኔታ ስለሚገኙና ስለሚመጡ ተለየች ማለት ነው ና ከዚያ አንጻር አሊፍን ከቁጥር የማስወገድ ሁኔታ ነው የተፈጠረው እና 28 ካልን አሊፍን አስወገደ ነው 29 ካልን ደግሞ አሊፍን ጨምረን ነው ማለት ነው ስለዚህ የአረብኛ ፊደላቶች አጠቃላይ 29 ፊደላቶች ናቸው ማለት ነው ሌላው የአረበኛ ፊደላቶችን ቅርጻቸውን በተመለከተ ማወቅ አስፈላጊ ነው ቅርጻቸውን ስንል በህብዝ ብቻ አሊፍ ባታታጅ ማለቱ በቂ አይደለም በቂ የሚሆነው ምንድነው ቅርጻቸውን በትክክል ማወቅ ነው በምን አይነት ቅርጽ አላት ምን መለያላ ታ ጂም ሀ የመሳሰሉትን ፊደላቶች ላይ ቅርጻቸው መለ ያስፈላጊ ይሆናል ሌላው እንደገና የአረበኛ ፊደላት ነጠላ ሆኖ ሲመጡ ያላቸው የሆነ ቅርጽና በተለያዩ ቃላት ላይ ገብተው የምናገኛቸው ወይም ደግሞ በተለያዩ ቃላት ላይ ሲገቡ ያላቸው የሆነ ቅርጽ ይለያያል ምሳሌ አሁን በተለያዩ ቃላቶች ላይ ሲገቡ የሚኖራቸው ቅርጽ ምሳሌ መካከል መጨረሻ እንደዚሁም ደግሞ መጀመሪያ ላይ ሲሆኑ ቅርጻቸው የአርበኛ ፊራሶች የሚለያዩ አሉ ወይም ደግሞ የሚቀያየር አለ እነዚህንም የመቀያየር ሲስተማቸው የሚቀያየር ባህሪያቸውንም በትክክል እውቅ ይገባል ነጠራ ሲሆኑ ምን ይመስላሉ መካከል መጨረሻ መጀመሪያ ሲሆኑ ምን ይመስላሉ የሚለውን ቅርጻቸውን መለየት አስፈላጊ ነው እንሻ ንም ቅርጻቸው ምን እንደሚመስል መጀመሪያ መካከል መጨረሻ ላይ ሲመጡ ያለ ያላቸውን ቅርጽ በፎቶ ልክላቸው ሌላው የአረብኛ ፊደላት በቀኝ ብቻ የሚቀበሉ በግራ የማይቀበሉ ፊደላቶችን እናገኛለን በቀኝም በግራም ደግሞ የሚቀበሉ ቅጥያን የሚቀበሉ ፊደላቶችንም እንደዚሁ እናገኛለን ይሄንንም ኢንሻአላህ በፎቶ አስደግፌ ለክላቸዋለሁ ማለት ነው ሌላው ሶስተኛው ማወቅ ከሚገባ ነጥቦች ውስጥ ድምፃቸውን በተመለከተ ነው ድምጻቸውን ስንል ይህ ዋናው ሙህም የሆነው ነገር ነው ምክንያቱም አንዳንድ ጊዜ ዛልን በዛ ይመቅራት ይመስል ልክ ቀን መጀመሪያ ላይ እንደጠቀስኩላችሁ አግባብ ያልሆኑ ድምፃቸውን በመቀያየር የሚመጣበት አጋጣሚ ስላለ ይህንን ነገር ማስተካከል መቻል አለብን ማለት ነው ስለዚህ እነዚህን ፌደላቶች ድምፃቸው መለየት አለብን ድምፃቸውን በሚለው ደግሞ ሁለቱ መዕራፎች ይካተታሉ እነማን መውጫቸውንና እንደዚሁም ደግሞ ባህሪያቸውን መካርጅ ሁሩፍ እና ሲፋት ሁሩፍ መካርጅ እና ሲፋት ሁሩፍ ከዚህ በመቀጠል የሚገኙ ምዕራፍ ስለሆነ ኢንሻ ኢንሻላህ እሱንም በሰፊው እያንዳንዱን ዝርዝረን እንከታተለዋለን ወይም ደግሞ እንማማረዋለን ኢንሻ አላሁ ተላ ስለዚህ ሁላችሁም እንሻላህ እየተከታተላችሁ እየዳመጣችሁ ማለት ነው ያው ለማስተካከል ሞክሩ እና ድምፃችሁን በተመለከተ ወደፊት የምናየው ይሆናል ለምን በመካረጅ ና በሲፋት ስለሆነ የሚለየው ማለት ነው እንግዲህ የአረበኛ ፊደላትን አውቅን ከሚያስበው ነጥቦች ውስጥ ማለት ነው ምን ምን እንደሚካተቱ ያው የተገነዘባችሁ ተስፋ አደርጋለሁኝ አላ ስብን ተላ በሰማኑ ተጠቃሚ እያደርጋል يز تو تمرتاشن إيرني مثلا برا نتحدث بيوتيوب لا فيو بس الله سبحانك الله وبحمدك أشهد أن لا إله إلا أنت والسلام عليكم ورحمة الله وبركاته